ጸሎት ነፍስን ያረሰርሳል። ልበ አምላክ ነብየ ልዑል ቅዱስ ዳዊት ሰባ ለእለትየ እሴብሐከ በእንተ ኩነኔ ጽድቅከ። ስለ ጽድቅ ፍርድ በቀን ሰባት ጊዜ አመሰግናለሁ። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንበታችኋል? እንደምንስ ቆያችሁ? ጸሎት በመጸለያችን ብቻ መድኃኒታችን ኢየሱስ ክርስቶስ ጋር እንደምንገናኝ እንደምናወራ የልባችንን መሻት ይደርስ ዘንድ በጸሎት ታላቅ ምስጢር እንደሚሆን ስለ አዳዲስ ምስጢራትም ስለምንስ በሶስት በስድስት በዘጠኝ ሰዓታቶችን ጸልያለን? ትርጓሚያቸውስ ምንድነው? ለምንድን ነው 1 2 4 5 7 ሰዓትና 8 ሰዓትንስ ያልወሰድነው? እነዚህ ቁጥሮች ውስጥ ምን አይነት ምስጢራቶች አሉ? ስለምንስ እነሱ ተመረጡ? በምንስ ምክንያት በእነሱ ቁጥሮች ላይ እንጸልያለን? እነዚህን መሰልና ሌሎችንም ታላላቅ ምስጢራት የምናይበት ነው። እነዚህን ጸሎቶች በተለይ ደግሞ አረብ ሀገር ያላችሁ ወይም ደግሞ ከኢትዮጵያ ወጪ በአውሮፓም ሀገር የምትኖሩ እንዲሁም በእስያ ያላችሁ ኦርቶዶክሳውያንና ኢትዮጵያውያን በሙሉ ልብ ብላችሁ እንድታደምጡት አሁንም በወለላይቱ ስም እማጠናችኋለሁ። ቀጣይ ወዳዘጋጀሁላችሁ ትምህርት እንመለስ። ምን አይነት ጸሎት በየትኛው ሰዓት ልጸልይ? ጸሎት በክርስትና ህይወት እጅግ አስፈላጊ ነው። በዚህ ጽሑፍ ስለ ጸሎት የምንጸልይባቸውን ጊዜያት የምንጸልየውን ጸሎት ወይም ደግሞ አይነት ለመመልከት እንሞክራለን። አንደኛ የጸሎት ጊዜያት ልበ አምላክ ነብየ ልዑል ቅዱስ ዳዊት ሰባ ለእለትየ እሴብሐከ በእንተ ኩነኔ ጽድቅከ። ስለ ጽድቅ ፍርድ በቀን ሰባት ጊዜ አመሰግናለሁ። በመዝሙር 118 የተጻፈ ነው ብሎ እንደተናገረ ክርስቲያን የሆነ ሁሉ ሰባት ጊዜ በየዕለቱ እንዲጸልይ ቤተክርስቲያን ታስተምረናለች። ሰባቱ የጸሎት ጊዜያት የሚከተሉት ናቸው። አንደኛ ጸሎተ ነግ። ቅዱስ ዳዊት አምላኬ በማለዳ ወደ አንተ እገሰግሳለሁ በመዝሙር 62 እንዳለ ሌሊቱ አልፎ ቀኑ ሲተካ ከመኝታችን ስንነሳ ምን ጸልየው የጸሎት አይነት ጸሎተ ነግ ይባላል። በዚህ ጊዜ የሚከተሉትን ምስጢራት እያሰብን መጸለይ ይገባናል። ሌሊቱን አሳልፎ ቀኑን ስለተካልን እያመሰገንን ወጥተን እስክንገባ በሰላም ጠብቆ ውሏችንን እየተባረከ እንዲያደርግልን እንጸልያለን። የመጀመሪያው ሰው አዳም የተፈጠረበትም ሰዓት በመሆኑ ያን እያሰብን እንጸልያለን። የሰውን ልጅ በመዓልትና በሌሊት የሚጠብቁ መላእክት ለተልእኮ ሲፋጠኑ የሚገናኙበት ሰዓት ነው። የሌሊቱ መላእክ ሲሄድ የቀኑ መላእክ ሲቀርብና ሲተካ የሚገናኙበት በመሆኑ በዚህ ሰዓት ላይ እንጸልያለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች በደል በጲላጦስ በአደባባይ የቆመበት ሰዓት መሆኑን እናስተውል። ለዚህም እንጸልያለን። ይህ ጠዋት ነው በነግህ የሚጸለይ። ጸሎተ ሰለስት ወይም ደግሞ በሶስት ሰዓት የሚጸለይ ጸሎት። ከነግህ በመቀጠል የምንጸልየው ጸሎት ጸሎተ ሰለስት የሶስት ሰዓት ጸሎት ይባላል።
ይህ የጸሎት ጊዜ ሔዋን የተፈጠረችበት እመቤታችን ንጽሕተ ንጹሃን ቅድስተ ቅዱሳን ድንግል ማርያም የቅዱስ ገብርኤልን ብስራት የሰማችበት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ሲል በጲላጦስ በአደባባይ የተገረፈበት ነቢዩ ዳንኤል ፊቱን ወደ ኢየሩሳሌም አቀጣጫ መልሶ የቤቱን መስኮት ከፍቶ የጸለየበት ለአባቶቻችን ሐዋርያት መንፈስ ቅዱስ ይወረደበት በኢየሩሳሌም ጸንተው በመቆየታቸው ከእግዚአብሔር ዘንድ ይህንን ታላቅ ጸጋ የተቀበሉበት ሰዓት ሰለስት የታላቅ ሰዓት ነው። በእውኑ በ24 ሰዓት ውስጥ እውነት አንዲት አቡነ ዘበሰማያት እንኳን ባለንበት ልናደርስ ይገባልና እንጸልያለን። በሶስተኛ ቀተር ነው። ቀተር 6 ሰዓት ማለት ነው። በእለተ እኩሌታ ላይ የምናገኘው ይህ ሰዓትም እንደዚሁ የጸሎት ጊዜ ነው። ይህም ጊዜ ሰይጣን አዳምን ያሳተበት ሰዓት በዕፀ በለስ ምክንያት ለስህተት የዳረገውን አዳምን ለማዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ በአደባባይ የዋለበት የቀን እኩሌታ በመሆኑ የፀሐይ ሙቀት የሚያየልበት የሰው ልጅ ለድካም የሚዳረግበት በዚህም ምክንያት አጋንንት የሚበረታቱበት ጊዜ ነው። ስለዚህ የአዳምን ስህተት አዳማዊ አዳም የኢየሱስ ክርስቶስን መሰቀልና መሞት እያሰብን የቀን እኩሌታ በመሆኑ መዳከማችንን ተገን አድርጎ አጋንንት እንዳይሰለጥንብን እየለመንን እንጸልያለን። ተሰዓተ ሰዓት 9 ሰዓት 9 ሰዓት ላይ አራተኛውን ጸሎት እናደርሳለን። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ነጻ ለማውጣት በፈቃዱ ቅዱስ ሥጋውን ቅድስት ነፍሱ የለየበት ከቅድስት ነፍሱ የለየበት ሰዓት ነው። ቅዱሳን መላእክት የሰው ልጆች በጎም ሆነ ክፉ ተግባር ወደ ፈጣሪ የሚያሳርጉበት ነው። ቆርኔሌዎስ የተባለ መቶ አለቃ በጸሎት ጸንቶ ደጅ ሲጠና ከሰነበተ በኋላ ከፈጣሪው ምላሽ ያገኘበት ሰዓት ነው። በሐዋርያት ሥራ ላይ ተጽፏል በምዕራፍ 10 ከቁጥር 9 ላይ። በዚህ ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራና ሞት ያስብን ቅዱሳት መላእክት ከፈጣሪያቸው እንዲያስተርቁን እየለመንን የቆርኔሌዎስ እድል እንዲገጥመን እየተማጸንን መጸለይ ይኖርብናል። እንጸልያለን። ጸሎተ ሰርክ 11 ሰዓት አምስተኛው የጸሎት ጊዜ የሰርክ ጸሎት ነው። ስለዚህ የጸሎት ሰዓት ቅዱስ ዳዊት እንዲህ ይላል፣ ጸሎቴን እንደ ዕጣን በፊትህ ተቀበልልኝ እጅ መንሳቴንም እንደ ሰርክ መስዋዕት ትሁን በመዝሙር 140 ከቁጥር 2 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በፈቃዱ ነፍሱን ከሥጋው ከለየ በኋላ ወደ መቃብር የወረደበት ሰዓት ነው። ይህም በማቴዎስ ወንጌል በምዕራፍ 27 ከቁጥር 57 ላይ ተከትቧል። ጸሎተ ነዋም የመኝታ ጊዜ ጸሎት። ይህ ጊዜ ዕለቱን በሰላም አሳልፎን የሌሊቱን እረፍት የምንዘጋጅበት ነው። በሰላም ለዋለን ፈጣሪ በሰላም አሳድረን ብለን ራሳችንን በእምነት የምናስረክብበት ነው። እኛም ተኝተን የሚሆነውን አናውቅም፣ እርሱ ግን የማያንቀላፋ እረኛ ስለሆነ ይጠብቀናል። የሚጠብቀኝ አይተኛም የሚጠብቀኝ አይተኛም አያንቀላፋም
የሚጠብቀኛ አይተኛም የሚጠብቀኛ አይተኛም አያቀላፋ እረኛ ስለሆነ ይጠብቀናል ስለዚህ ከመተኛታችን በፊት ሌሊቱን እንዲባርክልን እንጸልያለን በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቀመዛሙርቱን በጌቴሴማኒ ጸሎት አስተምሯቸዋል ቀኑ አልፎ በሌሊቱ ይተካል ስለዚህ ጌታችን ኢየሱስ ክርስቶስ ስለ ጸሎት ማስተማሩን እያሰብን እንጸልያለን ሰላም አሳድረን እንብለን ለፈጣሪ ራሳችንን በእምነት አደራ እናስረክባለን መንፈቀ ሌሊት ወይም ደግሞ እኩለ ሌሊት እኩለ ሌሊትም እንደ ቀናቱ የጸሎት ሰዓታት የተለያዩ ትርጉሞች አሉት ቅዱስ ዳዊት መንፈቀ ሌሊት እተነሳ ከመ እግነይ ለከ በእንተ ኩነኒ ጽድቅከ ስለ ጽድቅ ፍርድ በእኩለ ሌሊት አመሰግነ ዘንድ እነሳለው በመዝሙር 118 ላይ ከቁጥር 62 በማለት ይህ ሰዓት ከእግዚአብሔር ጋር የሚነጋገርበት እንደሆነ ገልጿል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ዋሻ የተወለደበት ሰዓት ነው። ሞትን ድል አድርጎ በታላቅ ኃይልም የተነሳው በሌሊት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ በሚመጣበት ሰዓት ነው። ከዚህ የተነሳ ለእኛ ሲል ከሰማየ ሰማያት መውረዱን ከእመቤታችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ መወለዱን በማሰብ ሞትን ድል እንደነሳልንም አስበን በማመስገን ዳግመኛ ለፍርድ ሲመጣ በቀኙ ከሚያቆማቸው ወገን እንዲያደርገን እየለመንን በዚህ ሰዓት እንጸልያለን። ሰባቱን የጸሎት ጊዜያት ጠብቀን መጸለይ ካልተቻለንስ ለምትሉ በብዛት በመግቢያ ላይ እንደተናገርኩት ከሀገር ውጭ የምትኖሩ ከኢትዮጵያ ውጭ ያላችሁ ኦርቶዶክሳውያንና ኢትዮጵያውያን በሰባቱ የጸሎት ሰዓታት የተቻለንን ያህል እንድንጸልይ ታዘናል። እነዚህ የጸሎት ሰዓታት በገዳም ያሉ መነኮሳት በየበረሃው የሚዞሩ ባህታውያን ይጠብቋቸዋል ይጸልዩባቸዋልም። በከተማ በሥራ ምክንያት ሩጫ በስቶበት በሁሉም ሰዓት መጸለይ የማይችል ክርስቲያን ግን ቢያንስ በማለዳ ከእንቅልፉ ሲነሳና ማታ ወደ መኝታው ሲያመራ መጸለይ ይገባዋል። ጣዋትና ማታ በመጸለይ ከፈጣሪ ጋር ያለው የአባትና ልጅ ግንኙነት እንዳይቋረጥ ማድረግ ይገባዋል። ምንስ እንጸልይ? በመደበኛነት ልንጸልያቸው የሚገቡ ጸሎታት በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች በገዳማቱ በአድባራቱ የሚዘወተሩ ዕለታዊ ጸሎታት እነኚህ ናቸው። አድምጡን። መዝሙረ ዳዊት በገዳማት ከሚኖሩ አበው መነኮሳት ባህታውያን ጀምሮ በካህናት ምእመናን በሁሉም ዘንድ በየዕለቱ የሚጸለይ ጸሎት ነው። አባቶች ከፊደል ቆጠራው ቀጥሎ ዳዊቱን ያጠኑና ከዚያ ጊዜ ጀምረው እየደገሙት እየጸለዩበት ይኖራሉ። ዳዊት ሳይደግሙ ወደ ዕለታዊ ተግባራቸው አይሰማሩም። መዝሙረ ዳዊት እንደ ሌሎች ጸሎታት ሁሉ በየዕለቱ ተለይቶ የሚጸለያለው ቀጥለን እንመልከት። የሰኞ መዝሙረ ዳዊት ከ1 እስከ 30 የማክሰኞ ከ31 እስከ 60 ረቡዕ ከ61 እስከ 80 ሐሙስ ከ81 እስከ 110 አርብ ከ111 እስከ 130 ቅዳሜ ከ131 እስከ 150 እሁድ ጸሎተ ነቢያትና መሐሌ መሐሌ ዘሰለሞን ይጸለያል። አንድ ንጉስ መዝሙረ ዳዊትን ስንጸልይ
ለዕለቱ የታዘዘውን 20 እና 30 መዝሙር ማድረስ ባይችልን እንኳ አንድ ንጉስ ማድረስ ይገባናል። አንድ ንጉስ የሚባለው 10 መዝሙር ነው። ለምሳሌ ከሰኞ አንድ ንጉስ ለማድረስ ከፈቀዱ ከአንድ እስከ 10 ያለውን ያደርሳሉ። ከማክሰኞ ከሆነ ደግሞ ከ30 እስከ 40 ያለውን የመጀመሪያውን 10 መዝሙር ያደርሳሉ ማለት ነው። ይህን ሁሉ ማድረስ ያልተቻለው ግን የተወሰኑ መዝሙራትን መርጦ በየዕለቱ ያደርሳል። በሁለተኛ ደረጃ የምንጸልየው ወዳሴ ማርያም ከተቻለ የሰባቱን ዕለታት ካልተቻለ የዕለቱን ማድረስ ተገቢ ነው። የዘወትር ጸሎት ካደረስን በኋላ የዕለቱን ወዳሴ ማርያም ማድረሰን የድስዋ መላእክትን ደግመን ከእመቤታችን በረከት ተሳታፊ መሆን ተገቢ ነው። በዋልድባ የሚኖሩ መነኮሳት ወዳሴ ማርያም ከቅዳሴ ማርያም ሳይደርሱ ውለዋ ያድሩ። በየአብነት ምህርት ቤቱ የሚገኙ መምህራንና ተማሪዎችና በየገዳማት ያሉ መነኮሳት ሁሉ ወዳሴ ማርያምን በየዕለቱ ያደርሳሉ። እኛም ከአበው ተምረን ማታ ከመኝታ በፊት ወይም ጠዋት ስንነሳ ይህን ጸሎት ማድረስ ተገቢ ነው። በሶስተኛ ወንጌል ዘዮሐንስ የዮሐንስ ወንጌል በየምዕራፍ ከፋፍለን በየዕለቱ ማንበብ ሌላው ጸሎት ነው። አባቶች ይህንን ጸሎት በየዕለቱ እያደረሱ ብዙ ተጠቅመውበታል። ሌሎች ጸሎታት ወዳሴ አምላክ፣ ሰኔ ጎልጎታ፣ መልካ ኢየሱስ፣ መልካ ማርያም በመዝገበ ጸሎት እንዲሁ በመዝሙረ ዳዊት መጽሐፍ ላይ ያሉትን ሌሎች ጸሎታት እንዲሁም ገድላት ተአምራትን እንደ ሌሎቻችን በየዕለቱ እናደርሳለን። ቢያንስ ግን ይህ ሁሉ ባይሆንልን ከላይ የጠቀስነውን የመዝሙረ ዳዊትና ወዳሴ ማርያምን ጸሎት ማድረስ ይገባናል። አጭር ጸሎት በተቻኮልን ጊዜ መጻሕፍትን ለማንበብ ጨርሶውን ጊዜ በማይኖረን ሰዓት ይህንን እንድንጸልይ አንዳንድ አባቶች ይመክሩናል። አቡነ ዘበሰማያት ጸሎተ ሃይማኖት ሰላም ለኪ ስለ ወዳሴ ማርያም ፈንታ አቡነ ዘበሰማያት አንድ ከመዝሙረ ዳዊት መዝሙር 150 በመዝሙረ ዳዊት ፈንታ በመጨረሻም አቡነ ዘበሰማያት ማድረስ ብንችል መልካም ነው። ጸሎተ ሃይማኖት የሃይማኖት መገለጫ በመሆኑ እንጸልያለን። በመካከል ሰላም ለኪ በመድገማችን የወዳሴ ማርያም በረከት ይደርሰናል። መዝሙረ ዳዊት 150 ስናደርስ ደግሞ ሁሉን መዝሙራት የደገምን ያህል ይሆንልንና የዳዊቱን በረከት እናገኛለን። ይህንን ሁሉ ማድረስ ካልተቻለ ግን ቢያንስ ጌታችን ኢየሱስ ክርስቶስ እንዳስተማረን አቡነ ዘበሰማያት ብለን ከቤታችን ልንወጣ ይገባናል። አጭር ጸሎት ከስፍራ ስፍራ ሊለያይ ይችላል። 9 ሰላም ለኪ 12 አቡነ ዘበሰማያት በገዳማት ያሉ አባ ያደርሳሉ። አጭር ጸሎትን እንደ መደበኛ ማድረግ ለፈተና ያጋልጣል። አጭር ጸሎት የምንጸልየው በጣም በተቸገርንበት ጊዜ ባጣንበት ሰዓት ነው። ይህንን ጸሎት እንደ መደበኛ ይዞ በየዕለቱ አንድ አቡነ ዘበሰማያት ብቻ መድገም ግን ስንፍና እንዳይሆን ያስፈራል። ይልቁንም በክርስትና ሕይወት ጅማሬ ላይ ያሉ ምእመናን ወጣንያን ክርስትናውን እስኪላመዱ ጸሎታቸው አጭር ሊሆን ይችላል። እየቆዩ ሲሄዱ ግን በጸሎት እየበረቱ ወደ መደበኛው ጸሎት መድረስ አለባቸው። ሁልጊዜ ወተት መመኘት፣ ሁልጊዜ አልበረታውም እያሉ አጭር ጸሎት እያደረሱ መተኛት ተገቢ አይደለም። ይህ አይነቱ አካሄድ የእግዚአብሔር ቸርነት ለስንፍና ምክንያት አድርጎ መጠቀምም ነው። ከዚህ ጋር በቤተ ክርስቲያን አገልግሎት ላይ ያለንም ዳዊት መድገም ወዳሴ ማርያም ማድረስ ይጠበቅብናል። የሰንበት ትምህርት ቤት ወጣቶች፣ ዲያቆናት፣ ቀሳውስት፣ ሰባኪያነ ወንጌል፣ መዘምራን እነዚህን ጸሎታት መጸለይ ይጠበቅባቸዋል። አለያ ግን እያወቅን ጸሎት ማድረስ እንዳለብን ብዙ ጊዜ ተምረናል። እንዳልተማርን ቸል ብንል ለፈተና መጋለጥ ይመጣል።
ከእግዚአብሔር ቸርነት እንድንርቅ ያደርገናል። አቡነ ዘበሰማያት የጸሎታችን መነሻና መጨረሻ። ጸሎት ስናደርስ ጸሎታችን መነሻ አቡነ ዘበሰማያት ነው። በመካከል ጸሎት አቋርጠን ከሰው የምንነጋገርበት ጉዳይ ቢገጥመን በአቡነ ዘበሰማያት ማሰር ተገቢ ነው። በአቡነ ዘበሰማያት አስረን የገጠመንን ጉዳይ ፈጽመን እንመለሳለን። ከዚያም አቡነ ዘበሰማያት ብለን ካቆምንበት እንቀጥላለን። ጸሎታችንን በአቡነ ዘበሰማያት ሳናስር በመሃል እንዳሻን እንዳናቋርጥ አበው ያስተምራሉ። በማህበር የሚጸልይ ጸሎት በቤታችን ከምንጸልየው ጸሎት በተጨማሪ በቤተ ክርስቲያን ተገኝተን ጸሎት ማድረስ ተገቢ ነው። ቤተ ክርስቲያን የእግዚአብሔር ቤት እንደመሆኑና በእርሷ የሚጸልይ ጸሎት ከጸሎታት ሁሉ የላቀ ነው። በካህናት እየተመራ በህብረት ሆነን የምናደርሰው በመሆኑ ታላቅ ኃይል አለው። እግዚአብሔር በቤተ መቅደስ የምንጸልየውን ጸሎት እንደሚሰማ ሲያመለክተን እንዲህ በማለት ነግሮናል። አሁንም በዚህ ስፍራ ለሚጸልይ ጸሎት አይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። ስሜ ለዘላለም በዚያ ይኖር ዘንድ ይህንን ቤት መርጫለሁ፣ ቀድሻለሁም። አይኖቼና ልቤም ዘወትር በዚያ ይሆናሉ። ሁለተኛ ዜና መዋዕል ምዕራፍ 7 ከቁጥር 15 ላይ። በዚህ አንጻር በቤተ መቅደስ እየተገኘን መጸለይ ተገቢ ነው። በሰንበት ቀን ኪዳን ማድረስ፣ ቅዳሴ ማስቀደስ የመጀመሪያውና ዋንኛው ተግባራችን መሆን አለበት። በሰንበት ቀን በሰንበት ያለ በቂ ምክንያት ቅዳሴ የሚያስታጉል በቀደሙ አባቶች አባ ሚካኤል ወአባ ገብርኤል ቃል መወገዙን የተአምረ ማርያም መቅደም ይነግረናል። ከዚህ ጋር በሰዓታት በማህሌት ጸሎታት ላይ በመገኘት ቤተክርስቲያናችንን ካዘጋጀችልን የማይጠገብ ማዕድ ልንሳተፍ ይገባናል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች የሃይማኖታችን ፍጹም ፍቅር የሚኖረን ከእነዚህ ጸሎታት ጋር سنተዋወቅ ነው። አሊያ የእንጀራ ልጅ መሆን ይመጣል። የመናፍቃን አዳራሽ መናፈቅ ይመጣል። የእግዚአብሔር አብ በረከት፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን የሰማዕታት ጸሎት የኦርቶዶክስ ተዋህዶ ሃይማኖታችንን ይጠብቅልን። አሜን። ይቆየን።